ያለፈበት ዘፈን ምን ነው ያልከበት? ምን ነው አንተ ራስ ከዛሬ 50 አመት በፊት በተጠጣቡና አይደል እንዴ ካፌያችንን ምስ ምታረክ? እንዴት ገብቷል ባክ? ያንን ቡና አታስታውሰኝ ዳኝ። የስልሶቹ ቡና እኮ የጫካ ቡና ነው። እሱን ቡና ከጠጣን እኛም አንተኛ ሀገርም አናስተኛ። አስታወስከኝ ዳኝ። ረስተው ማለት ነው? አንተም እሷን ነገር እሱን ቡና ሳትጠጣ አትቀርም። አንደበት እኝኝ ያለ ነው ነገር ከያስካት ለቅ የምን ቀለም እንደምወድ በምን አወቅ? አላቅም። ታዲያ ለምን ቀለም መቀባት ትወዳለህ አልከኝ? አይወድም። ቀን ይሄን ተናግረ መልሰን ይጠቀኛል። ለምን አልክ? አይወድም። እሺ እንደማልወድስ በምን አወቅ? ዳንዬ በእናትህ ሸርፍጥልኝ። በምን አወቅ? እንቅልፍ ስላልተኛው ነው። እሱ ተኝቷል። እንዳልተኛው በምን አወቅ? መልሰህ ጠይቀኛለህ። በምን አወቅ? አስጨነቁኝ እኮ። ምን አድርጌ ነው ማስጨንቅህ? ሻይ መጣ። አንተማ ተልኳለህ እኮ ተልኳለህ። በዚህ አይነት ሉሲን በስንት ቁፋሮ ነው የተገኘችው ማለት ነው? ቆይ የሆነ ፊደል አገኘ። ትናት ተተገኘች በስንት ቁፋሮ? ዛሬ 30 ዓመት በፊት የነበረውት እንደዚህ ነው አይደል? ከኬንያ መጣ ጥፍራ ያሳጣ ለሀገሬ ሰው ከቁፋሬ ደግነ ነይ ባክሽን ቆፍርት። አያያይ በቃ ከዚህ በላይ ይፈርሳል ለልክስሽ። አሁን ትን መሰረት አድርገሽ ሌላውን ግጥም ራስሽ ማውላት ነው። እንዴት አድርጊ? ለምሳሌ ቆይ ት ትዳሪውን እንዴ ሴትዮ ስለሌለ እንዴ ጻፈችው? ትርንጎ አረባክሽ ታንቺ ልጅ አትቀልጭብኝ። ትዝታ ነው እንደውም የድሮ ግጥሞች ትዝታ ይበዛቸዋል። ትዝታ ለምን ቆይ ዶኒ ስናንቺ አጠይቂው? ትን ይዘሽ ቀጣዩን እሱ ይሆናልሽ። እኔ ልጠይቅልሽ? ትዳር እንደሚሆን ተስፋ አደርጋለሁ። ልጠይቅልሽ